ሰላም ግሬድ 5 ዊክ ግሬድ 6 በጣም ይቅርታ ግሬድ 6 ዊክ 5 ዴይ 1 ሁሉ መልካም እንዴት ናችሁ? ዊክ 5 ትልቅ ርዕስ አለ ከላይ ዌር ኢዝ ዮር ሆም ታውን የሚል ርዕስ አለን። ዌር ቦታ ጥያቄ ነው አይደለ? ዌር ዱ ዩ ሊቭ፣ ዌር አር ዩ፣ ይቅርታ where is your town is your hometown where is your የእናንተ hometown ተወልዳችሁ ያደጋችሁበት ወይ የተወለዳችሁበት ወይ ያደጋችሁበት ወይም ደግሞ አሁን የምትኖሩበትም ሊሆን ይችላል። this is my hometown ካልኩኝ አሁን እየኖርኩ ያለሁት እዚህ ሊሆን ይችላል። my hometown is ደሴ ካልኩኝ ተወልጄ ያደግኩት ደሴ ሊሆን ይችላል። or my hometown is ባሌ ካልኩኝ ባሌ ነው አሁን እየኖርኩ ያለሁት። Where is your hometown? Word study day 1 week 5 blending የሚል ነው የሚጀምረው በቃላት ጥናት ውስጥ blending መቀላቀል blending ጁስ መፍጫ ማሽኑም ራሱ ብሌንደር ይባላል። ጁስ የሚሰሩበት ማለት ነው። ማሽኑ ብሌንደር ይባላል። በዚህ አጋጣሚ እሺ follow the patterns given in the example to form blended words. Follow ተከተሉ follow what? follow the patterns አሰራሩን አካሄዱን patterns አንድ ነገር ተደጋግሞ የሚቀጥልበት በተፈጥሮም ሊሆን ይችላል ሰው ሰራሽም ሊሆን ይችላል። አንድ ነገር ተመሳሳይ ሂደት ሲቀጥል pattern ልንለው እንችላለን። follow the pattern given የተሰጠው given where in the example በምሳሌው ላይ እንደተሰጠው አይነት to form ለመፍጠር ለመስራት to form what? blended words blended የተቀላቀሉ words የተቀላቀሉ ቃላት ለመስራት follow the pattern አካሄዱን ሂደቱን ተከተሉ። ኤግዛምፕል ሁሌ ጠቃሚ ነው። ኤግዛምፕል መልካም ፕሮቫይድ የሚባለው ቃል አለ። ፕሮቫይድ ማቅረብ አንድ ነገር መስጠት ማቅረብ። አሁን ፕሮቫይድድ አደረጉት provided የቀረበ this program is provided by the government ይሄ ዝግጅት በመንግስት ነው የተሰጠው ወይ ደግሞ የቀረበው provided ኦኬ ይሄንን ፕሮቫይድ እንዴት ሲሰሩት ፕሮቫይድ የሚለውን ቃል ሲደመር ኢዲ ሲቀላቀሉበት ፕሮቫይድድ የቀረበ ነው። ፓስት ቴንስም ይመስላል። ትርጉሙንም ደግሞ በዚህ አጋጣሚ ትንሽ ቀየር ያደርገዋል። የተሰጠው ማለት ይቻላል ወይም ሰጪው አካል ማለት ይቻላል። ሌላ ደግሞ ፕሮቫይድን ራሱ ወደ ምን ተቀየረ? ፕሮቫይድ የሚለው ቃል ሲደመር አይኤንጂ ሲሆን ፕሮቫይዲንግ ማቅረብ የሚለው ማለት ነው። my parents are providing me with shelter ካልኩኝ ቤተሰቦቼ መጠለያ እያቀረቡልኝ ነው። providing provided provide የተሰጠው provided by she is providing ትርጉሙን ለየት ያደርገዋል። ፓስት ቴንስ እና ኮንቲኒየንስ ቴንስ ብቻ መሆኑ አይደለም። ትንሽም ትርጉሙን አቅራቢው የቀረበው እና ማቅረብ የሚለው ሀሳብ ይዝልናል። መልካም በዚሁ አካሄድ ብሌንድ በማድረግ በመቀላቀል እንድትሞክሩ ነው የተፈለገው። ቪዚት አሁን እዚህ ጋር በቃ ትእዛዝ አድርጌ ላስበው እችላለሁ። ቪዚት ካልኩኝ ጎብኝ የሚለው ነው። ቪዚት የሚለውን ሀሳብ አትራክት ሳብ የሚለውን ሀሳብ ይዛ ግን አትራክትድ ሲሆን እንዴት ትርጉሙንም እንድትፈልጉ በጣም አበረታታለሁ። ሎኬት አንድ ቦታ መገኛውን ፈልጉ። ኢንጆይ ተደሰቺ እንትዝናኑ። ሲቹዌት አስቀምጡ አስተካክሉ። አንድ ነገር አድርጉ አንድ ነገር አሰናዱ። ሲቹዌት ግን እንዴት ነው የምንጨምራቸው? አይኤንጂ ነው ኢዲ ነው ሲጨመርስ ትርጉሙ ይቀየራል?
ሀሳቡስ ትንሽ ይለወጣል። መልካም እድል ነው የምመኘው። ሞክሩ። ከዛ ሪዲንግ ኮምፕሬንሽን ወርድ ስተዲ ያለቀ። ሪዲንግ ኮምፕሬንሽን አንብቦ መረዳት። ፕሪ ሪዲንግ አክቲቪቲ ከማንበባችሁ በፊት ያለ መልመጃ። read the following statements and write true if you think the statements are correct and false if they are incorrect. read the following statements ቀጣዮቹን አረፍተ ነገሮች ወይ ደግሞ ንግግሮች አንብቡ። and write true እና ደግሞ ጻፉ። true ብላችሁ ጻፉ። if ከሆነ ነው። if you think ከመሰላችሁ ካሰባችሁ if you think እናንተ ከመሰላችሁ ካሰባችሁ the statements are correct ትክክል ናቸው ብለው ካሰባችሁ and false እና ደግሞ false በሉ ሐሰት ብላችሁ if they are እነሱ ከሆኑ incorrect ትክክል ወይ ደግሞ ስህተት ከሆኑ incorrect ትክክል ያልሆነ ከሆኑ if they are incorrect false. Then read the text to see if you are right. Then ከዛ በኋላ read the text ጽሑፉን አንብቡ። to see ለማየት to see what if you are እናንተ if you are right ትክክል መሆናችሁን ለማወቅ the meaning of right እና correct ይመሳሰላል ማለት ነው። to see if you are right ለማየት ትክክል መሆናችሁን ለማየት read the text ጽሑፉን አንብቡ። ጥያቄ ቁጥር 1 towns have a greater number of inhabitants than villages. towns ከተሞች towns አሁን እንግዲህ ታውንም ሲቲም ትንሽ ግራ የሚያጋባ ነገር ነው፣ ግን እስኪ እንየው። towns have አላቸው ምን አላቸው? towns have a greater የላቀ የበለጠ greater ምንድን great ጥሩ የበለጠ ትልቅ የላቀ እዚህ ላይ ግን greater ምን greater number ከሆነ የላቀ የበለጠ ቁጥር ሆነ ማለት ነው። greater number የምን ቁጥር of inhabitants የነዋሪዎች inhabitants ነዋሪዎቹ ማለት ነው። the inhabitants of አዋሳ ካልኩኝ አዋሳ ውስጥ የሚኖሩ ሰዎች አዋሳ ውስጥ የሚኖሩ ሰዎች በአዋሳ ውስጥ የሚኖሩ number of inhabitants than ሁሌ ደግሞ ውድድር ካለ ግሬተር ካልኩኝ ፋስተር ስማርተር ምንም ይሁን ኢአርቢ ካባደርኩኝ ዳን ሁ ከምኑ ዳን ቪሌጅ ከመንደሮች ታውንስ ሃቭ ግሬተር ነምበር ኦፍ ኢንሃቢታንትስ የበለጠ ቁጥር የነዋሪዎች ቁጥር ዳን ቪሌጅ ከመንደሮች ይልቅ። ነምበር 2 ቪሌጅስ ሃቭ ሞር ሾፕስ ዳን ታውንስ ቪሌጅ ካምባላ ቪ ብየዋለሁ። መንደሮች ሃቭ አላቸው ሞር የበለጠ ሞር ዋት ሞር ሾፕስ የበለጠ ሱቆች የበዛ ብዙ የሆኑ ሱቆች አላቸው። ሞር ዳን ዋት ዳን ታውንስ ከተሞች ቪሌጅስ ሃቭ ሞር ሾፕስ የበለጠ ቁጥር የበለጠ ሱቆች አላቸው። people in villages have a number of service providers such as banks. people ሰዎች in village በመንደር ውስጥ ያሉ have ምንድነው ያላቸው a number of service providers ከሆኑ ጨርሶና service providers አገልግሎት service providers አቅራቢ a number of service providers ካልኩኝ ብዙ ቁጥር ያላቸው የሚሆኑ a number of students ካልኩኝ ብዙ ቁጥር ያላቸው ተማሪዎች a number of cars ብዙ ቁጥር ያላቸው መኪኖች a number of service providers ብዙ ቁጥር ያላቸው ብዙ አገልግሎት ሰጪዎች providers ቅድም provider የሚሏቸው providers ሲሆን ደግሞ አቅራቢ ሆነ ማለት ነው። ስለዚህ ወተት አቅራቢም ቢሆን providers ነው ይችላል፣ ግን ብዙ ጊዜ የሚሰጡን ነገር ሲሆን ነው። እሺ such as banks እንደ such as እንደ banks እንደ ባንኮች አይነት ማለት ነው። people in village have a number of service providers ብዙ
አገልግሎት አቅራቢዎች አሏቸው እንደ ባንኮች። አራተኛ ታውንስ አር ሞር አትራክቲቭ ዳን ቪሌጅ። ታውንስ ከተሞች አር ምንድናቸው ደግሞ ሞር የበለጠ አትራክቲቭ የበለጠ ይስባሉ፣ ሳቢ ናቸው። አትራክቲቭ የሚስብ ነገር ከማን ሞር ዳን ዋት ሞር ካለ ዳን አለ። ሞር ዳን ቪሌጅ ከመንደሮች ይልቅ ታውንስ አር ሞር አትራክቲቭ የበለጠ ይስባሉ። ኦኬ አራቱም ጥያቄ እዚህ ላይ ያልቀዋል። ከዚህ በኋላ ዋይል ሪዲንግ አክቲቪቲ ነው። ይህን ሞክሩ። መልካም እድል። ዋይል ሪዲንግ ያነበባችሁ ደግሞ እንድትሰሩ የታሰበው ኤ ኮምፕሊት ዘ ፎሎዊንግ ቴብል ባይ ትራንስፈሪንግ ኢንፎርሜሽን ፍሮም ዘ ሪዲንግ ቴክስት። ኮምፕሊት ሙሉት። ኮምፕሊት ዘ ፎሎዊንግ ቴብል የሚቀጥለውን ሰንጠረዥ ሙሉ ምን በማድረግ ኮምፕሊትድ ባይ ዱዊንግ ዋት ባይ ትራንስፈሪንግ በማስተላለፍ ትራንስፈሪንግ በማስተላለፍ ደብል አር አይ ኤን ጂ ነው። በማስተላለፍ ምን ኢንፎርሜሽን መረጃን በማስተላለፍ ከየት ወዴት ፍሮም ከ the reading text ከምንባቡ ጽሁፍ ላይ the reading text complete the following table። እሺ the first one is done for you as an example። the first one የመጀመሪያው the first one የመጀመሪያው አንዱ የመጀመሪያ ላይ ያለው the first one is done ተሰርቷል። for you ለእናንተ ለአንተ ለአንቺ ለእርሱ ለእናንተ as an example እንደ ምሳሌ as an example as a example አይደለም። እሺ ይህ ሰንጠረዥ ስንመለከተው በሶስት ኮለም የተከፈለ ነው እና እዚህ ጋር ታውንስ ኤንድ ቪሌጅ የሚል ቃል አለ። ታውንስ ከተሞች፣ ቪሌጅ መንደሮች በሚል ተከፍሎልናል። እሱ ብቻ አይደለም፣ እዚህ ጋር ደግሞ የተወሰኑ ቃላት ሰጥቶናል። ለምሳሌ ፖፑሌሽን የህዝብ ቁጥር የህዝብ ብዛት እዚህ ጋር ታውንስ ላይ ሞር ፖፑሌትድ ሞር ፖፑሌሽንም አላሉም። ሞር ፖፑሌትድ የበለጠ በሰዎች የበዛ የበለጠ ሰው ያለበት ሞር ፖፑሌትድ። ይሄኛው ደግሞ ሌስ ፖፑሌትድ በትንሹ በስሱ ባነሰ መልኩ የህዝብ ቁጥር ያለበት ሞር ሌስ የበለጠ ያነሰ ፖፑሌትድ ፖፑሌትድ ከምን እንደሚመጣው ከፖፑሌሽን ወደ ፖፑሌትድ ሆነ ማለት። ፖፑሌቲንግ ደግሞ ቢሆን ደግሞ ትርጉሙ አለው። the people are populating the area ቢሆን በቃ ሰው እያበዙ ነው፣ ደግሞ እየተራቡ ነው አይነት ይመስላል። እየበዙ ነው የሚለው ነው፣ የተራቡ አይባልም። ሰው ላይ አይደል እየበዙ ነው ሊባል ይችላል፣ እየተዋለዱ ምናምን። እሺ እዚህ ጋር ደግሞ ማርኬትስ የሚል አለ፣ ገበያዎች ማርኬትስ የሚል አለ። ምንድን ነው የማደርገው እዚህ ጋር ማርኬቲንግ ነው ምለው ምንድን ነው ምለው። ከዛ ፋሲሊቲስ አገልግሎቶች አቅርቦቶች፣ ፋሲሊቲስ አገልግሎቶች አቅርቦቶች። ከዛ ኤምፕሎይመንት የቅጥር ሁኔታዎች ማለት ነው። ኤምፕሎይ ተቀጣሪ፣ ኤምፕሎይድ የተቀጠረ፣ ኤምፕሎይመንት የቅጥር ክፍተቶቹ ማለት ነው። ኤምፕሎይመንት የቅጥር የመቀጠር እድላችሁ ወይ ደግሞ የመቀጠር ክፍት ስራ ቦታ መኖሩ ኤምፕሎይመንት። ስኩልስ ትምህርት ቤቶች። ኢኮኖሚክ አክቲቪቲስ ኢኮኖሚ አሁን ኢኮኖሚውንም ኢኮኖሚ ነው እንለዋለን። ኢኮኖሚክ የኢኮኖሚ አክቲቪቲስ ኢኮኖሚ መልመጃ እንለውም ኢኮኖሚ እንቅስቃሴዎች እንለዋለን። ኢኮኖሚያዊ የሆኑ እንቅስቃሴዎች ማለት ይቻላል። አንዳንዴ ጽድት ያለ ትርጉም ላልተረጉሞች አሉ። ያው አፌ ላይ አእምሮ ላይ ወዲያ ይመጣልኝ ጥሩ ላይሆን ይችላል፣ የእውቀትም ማነስ ሊኖር ይችላል። ለማንኛውም ኢኮኖሚክ አክቲቪቲስ ኢኮኖሚያዊ እንቅስቃሴዎች በሚለው አስቡትና ወደ ጽሁፉ ስንሄድ እዚህ ጋር እንደገና ልመለስበትም ሞር ለስ ታውንስ ቪሌጅ። እሺ መልካም እድል። ቪሌጅ ኤንድ ታውንስ የሚል ርዕስ ያለው
ምንባብ መጣልን? ኤንድ ታውንስ ከተሞችና መንደሮችና ከተሞች ቪሌጅ ኤንድ ታውንስ የሚል ርዕስ። እሺ ሞስት ፒፕል ሊቭ ኢን ቪሌጅ ኤንድ ታውንስ። ሞስት ፒፕል አብዛኞቹ ሰዎች፣ አብዛኛው ሰዎች ፒፕል ብዙ ሰዎች ነው። አብዛኞቹ ሰዎች ምን ያደርጋሉ? ሊቭ ይኖራሉ። ኢን ቪሌጅ ኤንድ ታውንስ አብዛኞቹ ሰዎች በመንደሮችና በከተሞች ይኖራሉ። እንግዲህ ሌላ መኖሪያ ቦታ እስካሁን ያወኩኝ የለኝም። እኔ ተራራ ውስጥ ነው እንደ ዋሻ ውስጥ ታዲያ። ይቅርታ። ሞስት ፒፕል ሊቭ ኢን ቪሌጅ ኤንድ ታውንስ ብዙ ሰዎች ወይ አብዛኛው ሰዎች በከተሞችና መንደሮች ውስጥ ይኖራሉ። ሰም ሜይ ዋንት ቱ ሊቭ ኢን ታውንስ ኤንድ አዘርስ ኢን ኡርባን ኤሪያስ። ሰም የተወሰኑት ሞስት ነው አለ። ሰም የተወሰኑት ደግሞ ትንሾቹ አነስ ያለ ማለት ሜይ ዋንት ቱ ሊፈልጉ ይችላሉ። ሰም ሜይ ካም ሊመጡ ይችላሉ። ሰም ሜይ ኢት ሊበሉ ይችላሉ። ሰም ሜይ ዋንት ቱ ሊፈልጉ ይችላሉ። ዋንት ቱ ኢት፣ ዋንት ቱ ፕሌይ፣ ዋንት ቱ ስተዲ፣ ዋንት ቱ ሊቭ መኖር ሊፈልጉ ይችላሉ። ኢን ታውንስ በከተሞች ኤንድ አዘርስ እና ደግሞ ሌሎች ደግሞ ሰም አላለለ ሌሎቹ ደግሞ አንዳንዶቹ ብሎ ሌሎቹ ደግሞ ምን ያደርጋሉ? ኢን እርባን በቃ የበለጸገ ያደገ ኤሪያስ። አሁን ግራ ገባኝ። ታውንስም ከተማ ከሆነ እርባን ኤሪያ ደግሞ በቃ ድምቅ ያለ ከተማ ነው። አሁን እርባን ዘመናዊ ሰው የበዛበት ፈጣን እንቅስቃሴ ያለበት አካባቢ ነው። ታውንም በዚህኛው በነሱ እስካሁን ድረስ ባለው ከተማ የሚል ነው። እንግዲህ በከተማና በሰፊ ከተማ ሊሆን ይችላል ሀሳባቸው፣ ወይም ደግሞ በከተማና እዚች ላይ ታውንን በቃ ገጠር በሚለው አስቡት ማለት ነው። ወይም ደግሞ ታውንን ከተማ ካሉት ይሄኛው ደግሞ በጣም ከተማ የሆነ ከተማ ወይ ትልቅ ከተማ ማለት ይቻላል። በከተማና በጣም በትልቅ በሆነ ከተማ ብለን እናስበው። እርባን ኤሪያ ግን የሆነ ዘመናዊ የሆነ ዳውንታውን የሚባለው ለምሳሌ ባንኩም ያለበት ልክ እንደ ቄራ እንደ ሜክሲኮ የስራ ቦታ ያለበት እርባን ኤሪያ ሊባል ይችላል። እሺ some may want to live in towns and others in urban areas. እሺ there are still many people who prefer the peace and quiet of rural living. there are አሉ still እስካሁን there are still እስካሁን ምን አሉ? many people ብዙ ሰዎች who እነሱ prefer የሚመርጡ prefer መምረጥ አንድ ነገር ማስበለጥ I prefer banana than mango ባናና ይሻለኛል፣ ሙዝ ይሻለኛል። prefer the peace ሰላሙን the peace ሰላሙን and quiet እና ዝምታውን ጸጥታውን and quiet የምንን peace of what or quietness of ምን of rural ገጠራማ rural living የገጠሩን ህይወት ገጠራማ ህይወት ሩላር አሁን የእርባን ተቃራኒ ነው ማለት ነው። ሩራል እርባን። ስለዚህ there are still many people who prefer the peace and quiet of rural living. አሁንም ድረስ ብዙ ሰዎች አሉ many people who prefer የሚመርጡ የሚሻላቸው the peace and quiet ዝምታውና ሰላሙ of rural living የገጠሩ ህይወት። Villages and towns have several differences that make them distinct from each other. Villages and towns መንደሮች እና ከተሞች villages and towns have አላቸው ምን አላቸው? several ብዙ ማለት ነው። ልክ እንደ many, several houses, several people, several differences ብዙ ልዩነቶች different የተለያየ differences ልዩነቶች that make ምን የሚያደርግ differences that make them happy, that make them faster, differences that make them ምን የሚያደርጋቸው distinct ልዩ district ምናምን አይደለም distinct የተለየ ልዩ የሚያደርጋቸው ከማ from each other ከእርስ በርሳቸውን የሚለያያቸው each other. Villages and towns have several differences ብዙ ልዩነት አላቸው that make them distinct የሚለያያቸው from each other ከእርስ በርሳቸው. Villages are not
so densely populated as towns አሁን ትርጉማቸው እየመጣልን ነው ታሪክ ውስጥ villages v are not አይደሉም as densely እጭቅ ያለ dense የታመቀ ዴንሲቲ ማለት በአንድ ቦታ ውስጥ ያለው የእቃው ብዛት ማለት ነው። ለምሳሌ ቡሽ የሚባለው ነገር ሌስ ዴንስ እሱ የሚያክል ብረት ቢኖራችሁ ከባድ ነው። አንድ ክፍል 30 ልጆች ብትሆኑ ያለውና ከዛ ደግሞ 7 ተማሪ ይገባበት 100 ስትሆኑ በቃ it will be densely ጥቅጥቅ ይላል ማለት ነው። are not densely populated በጣም እጭቅ ብሎ በሰው ብዛት የታመቀ ሳይሆን አዝ ካልኩኝ ሁለት ጊዜ አዝ ምለው as fast as ኃይለ ገብረስላሴ ልክ እንደ ኃይለ ገብረስላሴ as big as the ደንበል ቢልዲንግ ደንበል ህንፃን የሚያክል ትልቅ ምናምን as densely populated as towns እጭቅ ያሉ ደግሞ ታምቆ በሰው ብዛት የታመቁ ደግሞ በጣም ብዙ የሰው ብዛት ያለበት አይደሉም። villages are not certainly they are not as fast changing as towns certainly በእርግጥም certain are you certain እርግጠኛ ናችሁ certainly በእርግጥም certainly በእርግጥም they are not አይደሉም they are not they ያለው እንግዲህ ቪሌጅ ስለነ ቪሌጅ እያወራ ነው እስካሁን ማለት ነው። they are not as fast እንደገና as የሚለው መጣ እንደ ምን as fast ፈጣን fast ምን fast changing በፈጣኑ የሚቀያየር as fast changing በሃይፈን ተቀምጧል። fast changing as እንደገና እንደምን towns they are not በእርግጥም they are not አይደሉም as fast changing በፈጣኑ የሚቀያየሩ as towns እንደ ከተሞች። እሺ towns have larger populations than villages towns have what do they have larger የበለጠ የሰፋ የተለቀ ኢአር ካለ ውድድር አለ larger ምን population የህዝብ ቁጥር ብዛት የህዝብ ቁጥር larger ኢአር ካለ ዳን አለ ውድድር ነው ማለት ነው። larger than what villages larger populations than villages inhabitants of towns have more access to the town market and shops inhabitants ነዋሪዎቹ እዛ ውስጥ የሚኖሩ inhabitants the inhabitants of the city የከተማዋ ነዋሪዎች inhabitants of ምን የከተማ ውስጥ ያሉ ነዋሪዎች ሆኑ ማለት ነው። inhabitants of town have ምን አላቸው more የበለጠ access አቅርቦት ወይም ደግሞ በቀላሉ ማግኘት የሚችሉት access አንድ ነገር ለማግኘት በር ማግኛ መንገድ ማለት ነው። የበለጠ አቅርቦት አላቸው አማራጭ አላቸው መድረስ ይችላሉ። access to what access to clean water ለንጹህ ውሃ access to the town የከተማው ሆነ ማለት ነው። the town የከተማው markets የከተማው ገበያዎችንና market አንድ ነው and እና shops እና ሱቆችን የማግኘት እድላቸው ሰፊ ነው። more access to the town market and shops inhabitants ነዋሪዎች of towns have more access to the town market and shops they can get various types of entertainment and social service facilities like police station cinema banks and others in their nearby እሺ they can get various types ማግኘት ይችላሉ they አሁን ስለ ነዋሪዎቹ ነው የሚያወሩ ማለት ነው። they can get ማግኘት ይችላሉ they can come መምጣት ይችላሉ they can eat መብላት ይችላሉ they can get ምን various የተለያዩ various ወይም various የተለያዩ types አይነቶች types of what entertainment መዝናኛ entertainment መዝናኛ and እና social service social ማህበራዊ ሰርቪስ አገልግሎት ፋሲሊቲስ ተቋማት የማህበራዊ አገልግሎት ተቋማት ላይክ እንደ ላይክ ዋት እንደምን መውደድ የሚለው ደስ ማለት የሚለው ላይክ አይደለም። በዚህ አጋጣሚ እንደምን ላይክ ፖሊስ ስቴሽን የፖሊስ ጣቢያ ሆነ ማለት ነው። ፖሊስ ስቴሽን
የፖሊስ ጣቢያ ኮማ ሲኒማ። አሁን ምንድን ነው ሲኒማ? ፊልም ቤት። ፊልም እንግሊዝኛ ነው። ቤት ራሱ አረብኛ ቤት ነው። ምን ይሻላል? የት እንግባ? ሲኒማ አላቸው። ከዛ ባንክስ ባንክም ባንክ ነው ኤንድ አደርስ እና ሌሎች ኤንድ አደርስ ኢን ዴር ኒር ባይ በነሱ አቅራቢያ ዴር በነሱ ኒር ባይ አቅራቢያ ቢሎ ነው። the house is nearby ቤቱ በዚህ አቅራቢያ ነው ያለው። ኦኬ nearby our house በእኛ ቤት አካባቢ nearby በእነሱ አቅራቢያ የሚለው ነው። እሺ they can get various types of entertainment and social service facilities ማግኘት ይችላሉ። የተለያዩ አገልግሎቶች police station, cinema, banks and others in their nearby. A village has a simpler system of utilities such as water supply and roads. A village and መንደር ወይም መንደር has አለው ምን አለው? a simpler ቀለል ያለ simple ቀላል simpler የቀለለ simpler ምን simpler system የቀለለ አካሄድ ወይም አሰራር simpler system አገልግሎት ማለት ይቻላል። እንዳጠቃቀማችን ኢሜን ሲስተም ነው። ሲስተም ኦፍ ዩቲሊቲስ የመጠቀሚያ ዩቲሊቲስ መጠቀሚያ ለአገልግሎት የሚሉ ነገሮች ማለት ነው። ዩቲሊቲ ራሱ ዩቲሊቲ ቦክስ ሊሆን ይችላሉ። አሁን ይሄ መፍቻ ምናምን ከትበት ፒንሳ ምን ያለበት ዩቲሊቲ ቦክስ ሊሆን ይችላሉ። መገልገያ ያለበት ሳጥን ቦክስ። እሺ ሲስተም ኦፍ ዩቲሊቲስ አካሄዱ አሰራሩ የመጠቀሚያዎቹ አር ሲምፕለር የቀለሉ ናቸው። ሰቻስ እንደ ዋተር ሰፕላይ የውሃ አቅርቦት ዋተር ሰፕላይ የውሃ አቅርቦት ኤንድ ሮድስ እና መንገዶች። በቃ ሲምፕል ቀላሉ ውሃ መንገድ ምን ትፈልጋለህ ከዚህ በላይ? ቪሌጅ have a simpler system. እሺ it is sometimes lacking in transportation facilities such as buses and trains. it የተባለው ቪሌጁ ማለት ነው። it is ምንድን ነው? lacking ያጥረዋል። lacking lack I am lacking money ካልኩኝ ገንዘብ አጥሮኛል። I lack time ካልኩኝ ይሄኛው ላክ እድል የሚለው ላክ አይደለም። ምንም ድምፁ ቢመሳሰልም ይሄኛው ማጣት የሚለው እሺ ላኪንግ ያጥረዋል። ማጣት ማጠር ማለት አንድ ነገር ቁመቱ ማጠር ሳይሆን አቅርቦቱ ሲያጥር ነው። የሆነ ነገር ሲያጥር ነው ላኪንግ ታይም ጊዜ ማጠር። እሺ ምንድነው? what do they lack? it sometimes okay it is sometimes ነው it is sometimes አንዳንዴ sometimes አንዳንዴ ያጥረዋል ያንሳል። ምኑ? in transportation በመጓጓዣ ፋሲሊቲስ አቅርቦቶች ወይ ደግሞ አገልግሎቶች ያጥረዋል ማለት ነው። such as እንደምን አይነት such as what? buses አውቶቢስ እሱም አውቶቡስ ነው በቃ and trains ይሄን ቢያንስ በራሳችን ቃል አለ። ባቡር ከየት ነው የመጣው? ባቡር የራሳችን ቃል ይመስላል። ባቡር በቃ ባቡር እና አውቶቢስ ያጥረዋል። it is lacking transportation facilities የመጓጓዣ አገልግሎቶች such as እንደ buses and trains አውቶቢሶች እና ባቡሮች። other important public service providers may not be found. other ሌላ የተለየ other what? other houses, other people, other important ጠቃሚ አስፈላጊ other important what? public service public የህዝብ public service አገልግሎት providers ስለዚህ የህዝብ አገልግሎት ሰጪዎች የሚባሉት ማለት ነው። may not be found ላይገኙ ይችላሉ። may be found ይገኙ ይችላሉ። may not be happy ሊደሰቱ አይችሉ። may not be found ላይገኙ ይችላሉ። other important ሌሎች አስፈላጊ public service providers የህዝብ አገልግሎት ሰጪዎች may not be found ላይገኙ ይችላሉ። may not be found እሺ in towns unlike villages there are some employment opportunities with a variety of choices.
in towns በከተሞች unlike villages unlike ሳይሆን ሲቀር እንደነዛ ሳይሆን ማለት ነው unlike you I play hard እንደናንተ ሳይሆን እኔ ግን በደንብ እጫወታለሁ unlike her I'm not studying እንደሷ ሳይሆን እኔ ግን በደንብ አጠናለሁ ላይክ ቢሆን ኖሮ ተመሳሳይ ነበረ ሲሚላርሊ ተመሳሳይ የሚሆነው አንላይክ ሲሆን ግን በተቃራኒው ማለት ነው በከተሞች unlike in villages or in village በገጠር ውስጥ ሳይሆን ሲቀር በገጠሩ ተቃራኒ there are more employment opportunities with a variety of choices there are ምንድን ነው ያሉት more የበለጠ employment መቀጠር ማለት ነው employment መቀጠር opportunities እድሎች ክፍተቶች opportunity እንደ እድል አጋጣሚ የሆነ ነገር ለማድረግ የሚያቀልልን ማለት ነው ስለዚህ የመቀጠር እድሉ ሰፊ ነው more employment opportunity is ከሆነ ደግሞ እድሎች with እድሉ ደግሞ ምን አለው a variety የተለያየ አማራጭ ያለው variety የተለያየ ነገር ማለት ምርጫ ያለው ማለት ነው variety of houses variety of food variety of choices ምርጫም አለ እንጂ variety of choice የአማራጮች ብዙ አማራጮችም አሉ unlike in village there are more employment opportunities with a variety of choices የበለጠ እንደገጠሩ ሳይሆን የበለጠ የመቀጠር እድሎችና ብዙ አይነት አማራጮችም አሉ variety of choices if one does not have a profession like being a doctor or a teacher he is most likely to be a farmer or a fisherman if one ስለማንኛውም ሰው ሳወራ መፈልግ ማለት ነው አሁን if one studies hard አንድ ሰው ጠንክሮ ካጠና one can pass the exam ያ ሰው በቀላሉ ማለፍ ይችላል ፈተናውን if one does not ከሌለው ወይም ካላረገ ማለት ነው does not have ከሌለው does not have money if one does not have money አንድ ሰው ማናቆም ስለ አንድ ሰው ዝም ብለን እያወራን እንደምሳሌ ማለት ነው if one does not have a profession ሙያ አንድ ሰው ከሌለው like what profession like what like being a doctor መሆን being a doctor የመሆን ሙያ ባይኖረው or a teacher ወይም ደግሞ teacher ወደ ማስተማሪ የመሆን ሙያ ባይኖረው አሁን ዋን ያሉትን ያሉት እንጂ he or she መሆን ይችላል ማለት ነው እሱ ወይም እሷ is most likely በጣም በትልቁ most likely በጣም በአብዛኛው ምን ሊሆን ነው ወይ ደግሞ በትልቁ እድል ምን ሊሆን ነው most likely to be what to be a farmer በቀላሉ ወይ ደግሞ ገበሬ መሆን እድሉ ሰፊ ነው most likely to be a farmer ገበሬ መሆን most likely እድሉ ሰፊ ነው ማለት it's most likely it looks like it will most likely rain በጣም ሳይው ሚዘንብ ይመስላል she will most likely not make it ምትመጣ አይመስለኝም ሳይው ሳስተውሎ ምትመጣ አይመስለኝም most likely to be a farmer or ገበሬ መሆን እድሉ ሰፊ ነው ወይም or a fisherman አሳጥማጅ ወይም ደግሞ ገበሬ የመሆን እድሉ ይሰፋል most likely to be a farmer if one does not have a profession አንድ ግለሰብ ሙያ ከሌለው like being a doctor ዶክተር የመሆን የማስተማሪ he is most likely to be a farmer ገበሬ የመሆን እድሉ ሰፊ ነው or a fisherman ወይ አሳጥማጅ የመሆን እድሉ በሚቀጥለው ገጽ ላይ learning institutions that offer higher education are also usually located in towns rather than in villages learning መማሪያ learning institutions የመማሪያ ተቋማት ሆኑ ማለት ነው
ኢንስቲትዩሽንስ የመማሪያ ተቋማት ምንድን ናቸው? ምን የሚያቀርቡ that offer የሚሰጡ የሚያቀርቡ offer OFFER I offer you water ውሃ ሰጣችኋለሁ፣ ውሃ ጋብዛችኋለሁ፣ ውሃ የሰጠዋችሁ ነው። that offer ምን የሚሰጡት higher ከፍ ያለ ከፍተኛ higher ከፍተኛ education ከፍተኛ የሆነ ትምህርትን የሚሰጡ learning institutions የመማሪያ ተቋማት that offer እነሱም የሚሰጡ higher education ከፍተኛ ትምህርት are also usually ናቸው are what also በአብዛኛው ወይ also በተጨማሪም ነው እንጂ are also usually በተጨማሪም ወይ በአብዛኛው በተጨማሪም ምንድን ናቸው? usually located ይገኛሉ located ይገኛሉ location መገኛ located where in towns በከተማዎች ላይ ይገኛሉ ብዬዋለሁ። rather than ይልቅ ማለት ነው። I choose him rather than him እሱን ከሱ ይልቅ እመርጠዋለሁ። I choose apartment rather than studio ከሚባሉ አፓርትመንት የሚባሉ ይሻለኛል። rather than in towns በታውን ውስጥ የሚገኙት rather than ከምን ይልቅ in village ከመንደሮቹ ይልቅ learning institutions that offer higher education መማሪያ ተቋማት ከፍተኛ ትምህርት የሚሰጡ are also usually located እነሱም በተጨማሪ በአብዛኛው የሚገኙት በከተማ ውስጥ ነው towns rather than in villages. Villages only offer education up to secondary school while towns can have colleges. Villages መንደሮች only offer ብቻ only ምን offer የሚጋብዙት የሚሰጡት ነገር አንድ ነገር only offer what ኮፊ ቡና ብቻ የሚሰጡት only offer money ገንዘብ ብቻ ነው የሚሰጡት የሚያቀርቡት only offer education ትምህርት up to እስከ ማለት ነው up to ፒያሳ እስከ ፒያሳ ድረስ up to secondary school እስከ ሁለተኛ ትምህርት ድረስ እስከ ሁለተኛ ደረጃ ትምህርት እስከ secondary school እስከ ሁለተኛ ደረጃ ድረስ ብቻ የሚሰጡት only ብቻ ኮማ while በተመሳሳይ ጊዜ በዛ ሐሳብ while towns ከተሞች do this while you are studying ይሄ ነገር አድርጉ እያጠናችሁ ያለ don't play while you are eating እየበላችሁ አትጫወቱ የሚለውን ሐሳብ ይዘናል while towns እነሱ በተቃራኒ ምን አላቸው can have ሊኖራቸው ይችላል can have ኮሌጆች ኮሌጅ ነው የምንለው ኮሌጆች ሊኖራቸው ይችላል villages only offer education up to secondary school only offer ይህ ነገር ብቻ ነው የሚሰጡት while towns ግን በተቃራኒው ከተሞች can have ኮሌጅ ሊኖራቸው ይችላል public libraries and hospitals are also located in towns public libraries የህዝብ ላይብረሪ የህዝብ መጽሐፍት ቤቶች ቤተ መጽሐፍት ቤት አይባልም የህዝብ ቤተ መጽሐፍቶች ይቅርታ የህዝብ libraries and hospital እና ሆስፒታሎች ሆስፒታል ራሱ በአማርኛ ምንድነው ህክምና ተቋም public libraries and hospitals are also ናቸው በተጨማሪም also what located የሚገኙት in towns በመን ከተሞች towns economic system also differ between a town and a village economic system ማህበራዊ ተግባራቶቹ ምንድነው ተግዳሮች ነው አካሄዱ ኢኮኖሚክ ማህበራዊ አልኩኝ አይደል ኢኮኖሚያዊ ማለት ፈልገን ኢኮኖሚያዊ ሲስተምስ አሰራሩ አካሄዱ ቅደም ተከተሉ ማለት ይችላል ሲስተምን በብዙ ሐሳብ ልናስበው እንችላለን ኢኮኖሚክ ሲስተምስ also differ በተጨማሪም differ ይለያሉ ከማ ወይ በማንና መካከል between መካከል የሚለው ነው በማንና ማን between a town
በከተማና ቢትዊን ካለ ሁለት ነገር የተመራደረ ነዋ። በከተማ ኤንድ ቪሌጅ በከተማና በመንደር መካከልም ኢኮኖሚክ ሲስተምስ የኢኮኖሚ አካሄድ አሰራሩም ኦልሶ ዲፈር በተጨማሪ ይለያያል። እውነት ነው፣ ይለያያል። ባንክስ ኤንድ አዘር ኮሜርሻል ኢስታብሊሽመንትስ አር ሎኬትድ ኢን ታውንስ። ባንክስ አሁን ባንክ በአማርኛ ምንድን ነው? ገንዘብ መቋጠሪያ ቋት። ባንክስ እና አዘር ሌሎች ኮሜርሻል የንግድ ኢስታብሊሽመንትስ ተቋማት ወይ ደግሞ ኢስታብሊሽመንትስ ተቋማት ኢስታብሊሽ ዮር አይዲያ ግን ካልኩኝ ተቋማት የሀሳብ ተቋማት ፍጠሩ አይደለም። ሀሳባችሁን ፍጠሩ፣ ሀሳባችሁን አቅርቡ የሚለው ነው። ሀሳባችሁን አስቀምጡ የሚለው ነገር ነው። ኢስታብሊሽመንትስ ተቋማት መሆን ይችላል። ኮሜርሻል ኢስታብሊሽመንትስ የንግድ ተቋማት መሆን ይችላል። ኮሜርሻል ንግድ። እሺ አሎኬትድ ባንክስ ኤንድ አዘር ኮሜርሻል ኢስታብሊሽመንትስ አሎኬትድ አሁንም መገኛ ነው። አሎኬትድ ይገኛሉ። ሎኬትድ የት? ኢን ታውንስ ከተሞች። they make towns more economically active and provide their inhabitants with better opportunities. they make ያደርጋሉ፣ ይሰራሉ። they የተባሉት እነዚህ እንግዲህ ኮሜርሻል ኢስታብሊሽመንቱን ማለት ነው። ማህበራዊ ይሄ ኢኮኖሚያዊ የንግድ ተቋማቶቹ ምን ያደርጋሉ? they make towns ከተሞችን ምን ያደርጓቸዋል? they make towns happy ከተሞችን ያስደስታሉ። they make towns crowded ከተሞችን ያጨናንቃሉ። they make towns more የበለጠ ኢኮኖሚካሊ ይሄም አሁን እኮ ኢኮኖሚካሊ ነው የሚባለው በአማርኛማ ኢኮኖሚካሊ አክቲቭ ንቁ ወይ ደግሞ ፈጣን አክቲቭ አክት ብዙ የሚያነጅብ አይደለም። አክቲቭ ስንለው በቃ ፈጣን በኢኮኖሚክ ፈጣን ያደርጓል። ታውንስ ሞር ኢኮኖሚካሊ አክቲቭ ኤንድ ፕሮቫይድ እና ደግሞ ምን ያቀርባሉ? ፕሮቫይድ ያቀርባሉ። what do they provide? provide their inhabitants የነሱን ነዋሪዎች inhabitants የቀደሙ ቃል inhabitants የነሱን ነዋሪዎች ምን ይሰጣሉ? what do they provide their inhabitants with? they provide them with provide ካልኩኝ with what? provide ሰጡኛል። በምን የሚሰጡኝ? with better የተሻለ opportunities የተሻለ አማራጮች እድሎችን ይሰጧቸዋል። እነማ? they make towns እንደዚህ ኢኮኖሚክ ኢስታብሊሽመንት የተባሉ ኢኮኖሚክ ሲስተም ውስጥ they make towns more economically active የተሻለ በኢኮኖሚ ፈጣን የሆነ ያደርጉታል። and provide their inhabitants እና ደግሞ ነዋሪዎቻቸውን ምን ያቀርባሉ? with better opportunities በተሻለ አማራጮች ደግሞ ይሰጧቸዋል ኢንሃቢታንቶቹን። but of course different countries have different concepts of what a town or a village is. but of course ግን በእርግጥ የሚለው ሀሳብ ነው። በእርግጥ ግን ሊሆን ይችላል። but of course ልንቃረን ነው፣ ግን ተቃርነንም ያኛውን እያፈረስ ነው አይደለም፣ ተጨማሪ ነገር እየጨመርን ነው። but of course በተለየ በተቃራኒውም የሚለው ነገር ነው። በእርግጥም ግን በእርግጥም መሆን ይችላል። እዚህኛው ላይ እንደዛ የተጠቀሙት but of course different የተለያዩ countries የተለያዩ አገራት ካንትሪ በዋይ ነበር የሚያልቀዋል IAS ብሎ ነው የሚያልቀው ብዙ ሲሆኑ different countries የተለያዩ ሀገራት have አላቸው። ምንድን ነው ያላቸው? different እንደገና የተለያየ concepts ህሳቤ፣ ሀሳብ፣ አመለካከት፣ አስተያየት concepts of ምን? concepts of what? ምን? a town አንድ መንደር ማለት አንድ ከተማ ወይም or a village አንድ መንደር is አንድ ከተማ ወይስ አንድ መንደር ምን እንደሆነ ያለው ሀሳባቸው እሳቤያቸው የተለያዩ ሀገራት የተለያየ ህሳቤ ያላቸው። አንዳንዱ ሀገር በቃ በጣም ብዙ ህዝብ ያለበትን ከተማ ይሄማ መንደር ነው ሊል ይችላል። ወይ ደግሞ ለእኛ ትንሽ የሆነውን መንደር ይሄ የሚያክል ትልቅ ከተማማ ሊል ይችላል። ስለዚህ ኦፍ ኮርስ ነገር ግን በተቃራኒው different countries የተለያዩ ሀገራት have different concepts የተለያየ ሀሳብ ህሳቤ ያላቸው of what a town is
አንድ ከተማ ወይም ደግሞ አንድ ገጠር መንደር ምን እንደሆነ ያለው ትርጉም የተለያየ ሀሳብ አላቸው ይላሉ። Some may have villages that cover large areas and have bigger populations than their towns. Some አሁን የተሰምሮበታል እንድታውቁ ተፈልጓል ማለት ነው። እሺ አልተረጎሙም። some የተባሉት ነገሮች may have ሊኖራቸው ይችላል። I may have the pencil እርሳስ ሊኖረኝ ይችላል። we may have village አንዳንዶች some የተባለው ነገር may have village መንደሮች ሊኖራቸው ይችላል። that cover እነሱም cover የሚሸፍኑት የሚከልሉት cover what larger የተለቀ የሰፋ ያደገ larger ትልቅ የሆነ የበለጠ larger ምን areas ስለዚህ ሰፋ ያለ ቦታ ይሸፍናሉ። and have እና ደግሞ ምን አላቸው have bigger አሁንም የተለቀ የበዛ ማለት ነው። bigger larger population የበዛ ደግሞ የበለጠ የህዝብ ብዛት የህዝብ ቁጥርም አላቸው። እሺ ላርጀርም ብለናል ቢገርም ብለናል። ከማን ነው ላርጀርን ቢገር ዳን ከማን ይልቅ their የነሱ towns ከነሱ ከተሞች ይልቅ they may have village that cover አንዳንድ ትላልቅ መንደሮች ሊኖራቸው ይችላል that cover larger areas ተለቅ ያለ ቦታና and have bigger population የተለቀ የህዝብ ብዛት አላቸው than their town ከከተማቸው ይልቅ ገጠራቸው መንደር የተባለው ሰፊ የሆነበትም ሊኖሩ ይችላሉ። some የተባሉት እነማን ናቸው? መልካም እድል። ትንሽ ለመተርጎም ሞክሬ ነው ካስረዘምኩት ይቅርታ። እሱ ሀሳብ አልቋል። ቪሌጅ ኤንድ ታውንስ የሚባለው ታሪክ። እሺ ቢ ጥያቄ ላይ ገብተናል። based on the passage write true if the statement is correct and false if not። ምንባቡ መሰረት አድርጋችሁ write true or false እውነት ሐሰት በሉ። question number 1 people in towns have more access to markets than villages. people in towns ሰዎች በከተሞች ውስጥ ያሉ in towns have አላቸው ምንድነው ያላቸው more የበለጠ more what access አቅርቦት የማግኘት እድላቸው የበለጠ ነው። access to what access to markets ለገበያዎች than ከማን ይልቅ more access to markets than who than villagers village መንደር ነው። villagers መንደርተኞች ማለት ይቻላል። ገታሺ ስልክ አጠገቤ መስሎኝ ነበር ሩቅ ነው። people in towns have more access የተሻለ የበለጠ አማራጭ አላቸው to markets ለገበያዎች than villagers ደግሞ መንደርተኞች የሚለው ነው። እሺ መንደርተኞች village መንደር። እሺ ሁለተኛ ጥያቄ there are many employment opportunities in towns there are አሉ there are ምንድን ያሉት many ብዙ employment የቅጥር opportunities አማራጮች እድሎች ክፍተቶች opportunities in towns በመንደሮች ውስጥ in towns there are many employment opportunities in towns. ሶስተኛ villages and towns are equally populated. villages መንደሮች and towns እና ከተሞች are ምንድናቸው equally እኩል ለኩል እኩል ለኩል ምንድን populated እኩል ለኩል የህዝብ ቁጥራቸው እኩል ለኩል ነው ወይ ደግሞ አሰፋፈሩ የህዝቡ አሰፋፈር equal እኩል ለኩል ነው። አራተኛ not all types of public services can be found in villages. not all ሁሉም ሳይሆን ሲቀር ወይ ደግሞ ሁሉም ያልሆነ ማለት ነው። ሁሉም all ነበር not all ሁሉም አይደለም not all types ሁሉም አይነቶች የሉም ማለት ነው። not all types of cars ሁሉም አይነት መኪኖች የሉም። not all types of public
የህዝብ ሰርቪስስ አገልግሎቶች can be found ሊገኙ ይችላሉ። can be found can be መቻል ነው። can be found ማግኘት መቻል can be found የት in villages በመንደሮች ውስጥ not all ሁሉም አይደሉም። አምስተኛ towns cannot have a larger number of houses than villages towns ከተሞች towns cannot have አይችሉም ነው cannot አይችሉም አለመቻል በቃ I cannot jump መዝለል አልችልም I cannot come መምጣት አልችልም towns cannot have ሊኖራቸው አይችልም a larger የተለቀ ተለቅ ያለ number ተለቅ ያለ ቁጥር number of what houses የበዛ የተለቀ የቤቶች ቁጥር number of houses number of people number of cars number of houses than er ሁሌ ካለ ውድድር አለ villages መንደሮች ሲ አምስት ቢ ያለቀ ማለት ነው። በዚህ አጋጣሚ ትሩና ፎልሱ ቶሎ ለማለት የሞከርኩት ያው መልሱ በቀላሉ ማግኘት ስለሚቻል ነው። ግን በርቱ ሞክሩ። ሲ go back to the text and identify what the following pronouns refer to. go back to the text ተመልሳችሁ ሂዱ go back ወዴት to the text ወደ ጽሁፉ ወደ ምንባቡ to do what ወይ ምን ለማድረግ ነው and identify እና ደግሞ ለዩ identify ለዩ ምንድን ነው የምትለዩት what the following pronouns ምን እንደሚሉ what the following ቀጣዮቹ ወይም ቀጣዩ pronouns ቀጣዮቹ pronoun የሚባሉት refer to ምን እንደሚያመለክቱ they refer to who ማን እንደሚያመለክቱ look back to the text and identify እና ለዩ ለምሳሌ they የሚለው እነሱ የሚለው ቤቶችን ነው መኪኖችን ነው ሀገራቱን ነው ምንድን ነው they የሚያመለክተው የት ነው ያለው they ያለው ፓራግራፍ 2 ላይን 3 አንቀጽ ቁጥር 2 መስመር 3 ላይ ያለው they ማንን ለማለት ነው they የሚለው ይሄ pronoun the pronoun they what does it refer to it refers to the people it refers to the holidays it refers to the facilities እሺ it የተባለው ደግሞ በፓራግራፍ 3 አንቀጽ 3 ላይን 1 መስመር 1 ላይ ያለው it የተባለው ምኑን ነው it የተባለው ቤቶችን ነው የህዝብ ቁጥሩን ነው መሬቱን ነው ስራውን ነው it የተባለው ምኑን ነው ከዛ ሶስተኛ ላይ some የጨረሻ ላይ ዘለልኩት ማለት ነው some ብሎ የቀጠለው some may have villages የሚለው some የሚለው pronoun on paragraph 7 ሰባተኛ አንቀጽ line 2 መስመር 2 ላይ ያለው some ማንን ነው የሚያመለክተው እቺን ኢትና ደይን ጋር ሳናገር ያልቀር ምክንያቱም አላስተዋልኳቸውም ዛሬ some የሚለው ብቻ የተሰመረበት ወደኋላ ከተመለሳችሁ ታገኙት ይችላልላችሁ ግን እናንተ ራሳችሁ ሞክሩና እንድትበረቱ ነው ማበረታታው ስለዚህ they እና it እና some የሚባሉት pronoun ማንን ለማመልከት ነው what do or who do they refer to መልካም እድል ከዛ በኋላ post reading activity ካነበባችሁ በኋላ ያለ መልመጃ ትእዛዙ ምን ይላል write short answers for the following questions write short answers አጭር መልሶች ወይም አጫጭር መልሶች short answers መልሶቹን for the following questions ለሚቀጥሉት ጥያቄዎች ጥያቄ ቁጥር 1 which of the features presented in the text are similar to your town or village which የትኞቹ which houses which kids which cars which of the features መገለጫዎቹ የተነገሩን features መገለጫው የትኞቹ መገለጫዎች presented የቀረበልን presented የቀረበልን የተሰጠን present አሁን ስጦታ ነው ግን I will present you my idea ካልኩኝ ሐሳቤን አቀርብላችኋለሁ ማለት ነው which of the features presented የተሰጡን የተገለጹልን ማብራሪያዎች ወይም መገለጫዎች ይቅርታ presented in the text በጽሁፉ ላይ የተሰጡን ማብራሪያዎች መገለጫዎቹ
are similar የትኞቹ ናቸው similar ተመሳሳይ የሆኑት ከማን ጋር in your በእናንተ town በእናንተ ከተማ or በእናንተ village የትኞቹ which of the features presented የትኞቹ መገለጫዎቹ የተቀረቡት in the text are similar የትኞቹ ይመሳሰላሉ in your town and village or village እቺ ስላሽ or ነው እዛ ተቀምጦላችኋል መልካም question number 2 do you agree or disagree with the writer's way of describing villages and towns why do you agree ተስማማላችሁ do you agree ተስማሚያለሽ ተስማማላችሁ or disagree ወይስ አትስማሙ disagree ወይስ አትስማሙ ከማን ጋር agree with who or disagree with who with the writers ከጸሐፊው the writers የጸሐፊው way መንገድ way of what way of describing ያገላለጹ መንገድ ያስረዳበት መንገድ describing what describing villages መንደሮችን ያስረዳበት መንገድና and towns እና ከተሞችን the writer's way his way of describing ያስረዳበት መንገድ do you agree or disagree why ለምን ነው የምትስማሙት ካልተስማማችሁስ ለምንድን ነው የማትስማሙት የሚባል ሐሳብ ነው week 5 ትንሽ ረዘም ያለ ነው ስትከታተላችሁ በጣም አመሰግናለሁ እንደገና በርቱ ብሌንዲንግ ጀመረ ከዛ በኋላ ስለ ከተሞች ማርኬት ፖፑሌሽን ፖፑሌትድ ሌስ ፖፑሌትድ ሞር ፖፑሌትድ ምናምን የሚሉ ሐሳቦች ቀጥሉ አንዳንድ ቃላቶችን ተረጎምን ይሄን ይመስል ነበር ስለሰማችሁ እንደገና ደግሜ አመሰግናለሁ መልካም ጊዜ